አስፈሪው ታሪክ ሊፈጸም ነው። ኒውክለር ጀርመን አወጀች፣ ቻይና ወሰነች፣ አሜሪካም። የኒውክለር ጦርነት ስጋት አልፎ አልመጣም እንጂ ጨምሯል። በየቀኑ ምዕራባውያኑ የጦር መሳሪያዎችን ወደ ዩክሬን መላክና ማስገባታቸው የኒውክለሩን ጦርነት ይበልጥ ያፋጥኗል። ይህንን ያሉት የሩሲያ ፌዴሬሽን የጸጥታው ምክር ቤት ፕሬዝዳንት ዲሚትሪ ሜድቬዴቭ ናቸው። ዝቃጭ የተሞሉ ተተኳሾችን ለዩክሬን መስጠት ማለት እጅግ ትልቅ እብደት ነው። እነዚህ ጥይቶች በሩሲያ ወታደራዊ ይዞታዎች አካባቢ ላይ ከፈነዱ ለማየት ያብቃችሁም። መልሱ ለፕላኔቷ በጣም አስፈሪና አስከፊ በሆነ መልኩ መማሪያ ይሆናል። ይህንን ያሉት ደግሞ ለሩሲያ ቀኝ እጅ የሆኑት የቤላሩስ ሪፐብሊክ ፕሬዝዳንት ሉካሼንኮ ናቸው። ስለ ዩክሬን ሩሲያ ጦርነት ምን ተሰማ? ፑቲን ተናግረዋል። እንግሊዝ መልሳለችም። ጀርመን ጥሪ አቅርባለችም። አሜሪካ ቻይና ላይ በቁጣ ተንበልብላለችም። ቻይና አንድ አስፈሪ መሳሪያ ለሩሲያ ልትሰጥ መወሰኗ ተሰምቷል። የዓለምን ሕዝብ ሰቅዞ ስለያዘው የሩሲያ ዩክሬን ጦርነትና ጫፍ ስለደረሰው የአያላኑ ትንቅንቅ እየተሰሙ አዳዲስ መረጃዎችን ይዘንላችሁ ቀርበናል። እስከ ፍጻሜው ድረስ ምን አዲስን ላይክ፣ ሼርና ሰብስክራይብ ያደርጋችሁ አብራችሁን ቆዩም። የሩሲያ ዩክሬን ጦርነት ቀጥሏል። ሀያላኑ እየተጎተቱ እየገቡበት ነው። ቻይና ከሩሲያ ጎን ቆማ ሰልፉን እየለየች ነው። ምዕራባውያኑ ቻይና ለሩሲያ የጦር መሳሪያ ድጋፍ የምታደርግ ከሆነ ቀዩ መስመር ይጣሳል፣ ያኔ ጦርነቱ የሩሲያና ዩክሬን ሳይሆን የዓለም ይሆናል እያሉ ነው። ይህንን ያሉት የአሜሪካው የውጭ ጉዳይ አንቶኒዮ ብሊንከን ናቸው። በተለይም ሰሞኑን የቻይናው ፕሬዝዳንት ሺጂንፒንግ በሩሲያ ጉብኝት አድርገው መመለሳቸው እና አሜሪካን እንደ ግር እሳት እየቆየ እያቃጠላቸው ነው። ቻይና ጉብኝቱን ጆርኒ ኦፍ ኦፕሬሽን ኤንድ ፒስ ወይንም የአንድነትና የሰላም ጉዞ ነው ብለዋለችም። ማን ሲያምናትም። አሜሪካ ቻይና ለሩሲያ የጦር መሳሪያ ድጋፍ ልታደርግ ነው በማለት እያስጠነቀቀች ነው። አንቶኒ ብሊንከን ቃል በቃል ጦርነቱ የዓለም ይሆናል ነው ያሉትም። ቻይና ሩሲያን እንዳትደግፍ የሁሉ ማስጠንቀቂያ እየደረሰባት ቢሆንም ለሩሲያ ከባድ የሌዘር ጦር መሳሪያ ልትሰጥ እንደሆነ መረጃ ነፍናፊዎች በፊት ገጻቸው ይዘው ወጥተዋል። ቻይና ለራሷ አሁን ላይ ምንም የምትፈራበት ጊዜ ላይ አይደለችም። ምክንያቱም የሚያስፈራሯት ሀገራት የታጠቁትን እርሷም ታጥቋለችም። የምትፈራበት አንዳችም ምክንያት የለም። ስለዚህ የሌዘር ወይንም የጨረር መሳሪያውን ለሩሲያ መስጠቷ እሙን ነው። በሌላ በኩል እነሱ ማለትም ምዕራባውያኑ ለዩክሬን የሚሰጡትን የጦር መሳሪያ ድጋፍ እንዲያቆሙ ሩሲያ እያስጠነቀቀች ነው። ቭላድሚር ፑቲን ምዕራባውያኑ የጦር መሳሪያ ማጋዛቸውን እስካላቆሙ ድረስ ከዩክሬን ጋር ስለ ሰላም መነጋገር ፈጽሞ አይቻልም፣ መሳሪያ ማጋዛቸውን የማያቆሙ ከሆነ ረጅሙ የስቃይ ዘመን የሚጀምር ይሆናል ሲሉም አስጠንቅቀዋል። የኔቶ ዋና አዛዥ ስቶልበርግ ከዘጋርዲያን ጋር ባደረጉት ቆይታ በባክሙት ከተማ አሁንም እጅግ አሰቃቂ ጦርነት እየተደረገ እንደሆነና የዩክሬን ጦር በመልሶ ማጥቃት እየተዋጋ እንደሆነ አስታውቀዋል። ከተማዋ አሁንም በአስከሬን ላይ አስከሬን እየተደራረበባትና በቀን በሺዎች እያለቁ እንደሆነ ተናግረዋል። ዘለንስኪ ትላንት ወደ ባክሙት ዙሪያ አቅንቶ ጦሩን አበረታተዋል። በቅርቡ ፑቲን ለመጀመሪያ ጊዜ ወደ ጦር ግንባር ተጠግተው ወደ ዩክሬን ዘልቀው በማሪፖል ወታደሮቻቸውን እንዳነሳሱ ይታወቃል። ዘለንስኪም ትላንት ይህንኑ አድርጓል። ጦርነቱ ቀጥሏል። ሩሲያ አዳሩንና ዛሬ ረፋዱን በኪየቭ በፈጸመችው ጥቃት በርካታ ሰዎች እንደተገደሉ ተነግሯል። በኪየቭ ክልል በምትገኘው ረሽኪቭና በዛፓሬዣ ክልል በተፈጸመ የድሮንና የሚሳኤል ጥቃት ሕንፃዎች እንደ ገለባ ቦግ ብለው ሲነዱ ታይተዋል። ዩክሬን መንደዷ አላባራም። እስካሁን የፈረሰውን የዩክሬን አቅም መልሶ ለመገንባት 400 ቢሊዮን ዶላር እንደሚያስፈልግ ትላንት የወጣው መረጃ አረጋግጧል። ይህ ጦርነት ለወራት የሚቀጥል ከሆነ የዩክሬን መቃብር እየጠለቀ ይሄዳል። ሩሲያ ዩክሬንን እያጠቃች ያለችው በትርፍ ጊዜዋ ይመስላል። አሁን እየተፋለመች ያለችው ከእንግሊዝ ጋር፣ ከአሜሪካና አጋሮቿ እንዲሁም ከኔቶ ጋር ነው። እንግሊዝ የኒውክለር ዝቃጭ የተጠቀጠቁ ተተኳሾችን ወደ ዩክሬን መላኳ ሩሲያን አስቆጥቷል። የሩሲያ ምክትል የውጭ ጉዳይ ሚኒስትር ሰርጌይ ሪያብኮቭ ባለፉት 10 ዓመታት ጊዜ ውስጥ ባልታየ ሁኔታ የኒውክለር ጦርነት የመደረግ እድሉ አሁን በከፍተኛ ደረጃ ላይ ይገኛል ብለዋል። ይህንን ያሉበት ምክንያትም እንግሊዝ የኒውክለር ዝቃጭ የሚተፉ የመድፍ ጥይቶችን ለዩክሬን መስጠቷን ተከትሎ ነው። በተመሳሳይ የቁርጡ ቀን ሲመጣ ከሩሲያ ጎን መሰለፉ የማይቀረውና አሁንም በሚስጥር ሩሲያን እያገዘች ያለችው ቤላሩስ ይህንን የእንግሊዝ ድርጊት እብደት ነው ብለዋለችም። ሩሲያ የኒውክለር ጦር መሳሪያ እንዳትጠቀም ዋንና የኒውክለር ቀርቶ
ናታል ቦምብና ቴርሞባሪክ ፈንጂን እንዳትጠቀም እየተከላከሉ እነሱ የኒኩለር ዝቃጭ የተሞሉ ጥይቶችን መላክ ፍርደ ገምድልነት ብቻ ሳይሆን የዓለም ጦርነትን እንደመፈለግ ብሎም እንደማስጀመር ተደርጎ ይቆጠራል። ይህንን ያሉት የቤላሩሱ ፕሬዝዳንት አሌክሳንደር ሉካሼንኮ ናቸው። ሉካሼንኮ የኒኩለር ዝቃጭ የተሞሉ ተተኳሾችን ለዩክሬን መስጠት ማለት እጅግ ትልቅ ዕብደት ነው። እነዚህ ጥይቶች በሩሲያ ወታደራዊ ይዞታዎች አካባቢ ላይ ከፈነዱ እድሜሰቶ ለማየት ያብቃችሁ ሲሉ ነው ያስጠነቀቁትም። ሉካሼንኮ ምን እንደሚፈጠር እንዲህ ሲሉ ተናግረዋል። ይህ ተተኳሽ ጥቅም ላይ የሚውል ከሆነ ለፕላኔቷ በጣም አስፈሪና አስከፊ የሆነ ታሪክ ይፈጸማል ብለዋል። ምናልባትም ይህ አስከፊ ታሪክ የሚፈጠረው ሩሲያ በምላሹ ልትወስደው በምትችለው እርምጃ ሊሆን ይችላል። አሁን ለዩክሬን ይህን በኒውክለር ዝቃጭ የተሞላ ተተኳሽ ትጠቅማለች የሚሉ መረጃዎች እየወጡ ነው። እንግዲህ የሩሲያ ምላሽ የሚጠበቅ ነው የሚሆነው። ምናልባትም ስትራቴጂካል የሚባሉና ብዙ ጉዳት የማያስከትሉ የኒውክለር ሚሳይሎችን ልትተኩስ ትችላለችም። ብዙ ጉዳት የማያደርሱ ስንል ከሀገር አቋራጭ የኒውክለር አረሮች አንጻር እንጂ ከሌሎች ሚሳይሎች ጋር አወዳድረን አይደለም። 5 ስትራቴጂካል የኒውክለር ሚሳይሎች አንድን ከተማ ሙሉ ለሙሉ የማጥፋት አቅም እንዳላቸው ነግረናችሁ ለማለፍ እንፈልጋለን። ዩክሬን ተተኳሾችን ትጠቅማለች የተባለው ትላንት አመሻሹን ጀምሮ ጦርነቱ መክፋቱን ተከትሎ ነው። ዩክሬን ከእንግሊዝ የተላከላትን ዩራኒየም ዲፕሌሽን ወይንም ዝቃጭ የያዘ ቦምብ በምን ያክል መጠን እንደተጠቀመች አልተነገረም። ከሩሲያም በኩል ይህንን የሚያረጋግጥ መረጃ አልወጣም። ዩራኒየም ዲፕሌሽን ማለት የዩራኒየም ዝቃጭ ማለት ነው። ይህ የዩራኒየም ዝቃጭ የዋናውን መጠን የማይደርስ ዝቅተኛ የሬዲዮ አክቲቭ ጨረር አለው። የዩራኒየም ምንም ደረጃው ሬዲዮ አክቲቭ ጨረር አለው። ይህንን ተጠቅማለችም። አሜሪካዊው የጦር ጠበብት ይህንን ዩክሬን የማድረግ መብት አላት ብለዋል። ይህንን ተከትሎ ሩሲያ የምትወስደው እርምጃ ግልጽ ነው። ሩሲያ በዩክሬን ላይ ብቻ ሳይሆን በእንግሊዝ ላይ ጭምር ጥቃት ልትፈጽም እንደምትችል ነው የተናገረችው። ከላይ እንዳልናችሁ የሩሲያው ምክትል የውጭ ጉዳይ ሚኒስትር ይህ የእንግሊዝ ድርጊት የኒውክለር ጦርነት ሊያስነሳ ይችላል ብለዋል። እንግሊዝ በበኩሏ በዚህ ጉዳይ መልስ ሰጥታለችም። ምንም የኒውክለር ጦርነት የሚያስነሳ ነገር የለም፣ የተከሰስኩበትን የኒውክለር ዝቃጭ የያዘ ተተኳሽም አላኩኝም ብላለችም። ምዕራባውያኑ ሩሲያን እየነካኩ ይህ አይሆንም ይላሉም። ምናልባትም ሩሲያን ወንጀለኛ ለማድረግ ይመስላል። በነገራችን ላይ ምዕራባውያን ጦርነቱን ለማስነሳት የቻሉትን ሁሉ እያደረጉ ነው። እነሱ የጦር መሳሪያዎችን እያጋዙ ነገር ግን ለሩሲያ ማንም መሳሪያ እንዳይሸጥ ይከለክላሉ። የኒውክለር ዝቃጭ ተተኳሾችን ወደ ዩክሬን እየላኩ ቻይና ሩሲያን አይደለም በጥይት በሐሳብም የምታደርገውን ድጋፍ እንድታቆም በቁጣ እያስጠነቀቁ ነው። የሩሲያ ጎረቤት የሆኑትን እነ ፊንላንድን የኔቶ አባል ለማድረግ ከጫፍ ደርሰዋል። በዚያ ላይ ከሩሲያ ጋር ለምናደርገው ጦርነት ህዝብ ይዘጋጅ እያሉ ፕሮፓጋንዳ ይሉት ትክክለኛ መረጃ ባይታወቅም በሚዲያዎቻቸው እያሰራጩ ነው። ላብነት የጀርመን ቻንስለር ምዕራባውያን ለጦርነት እንዲዘጋጁ ተናግረዋል። 300,000 የኔቶ ጦር ወደ ሩሲያ ድንበር መንቀሳቀስ ጀምረዋል። ከጀርመን ከእንግሊዝና ከአሜሪካ የተላኩት ከባዶቹ ታንኮች በሶስት አቅጣጫ ሩሲያ ላይ ጥቃት ጀምረዋል። ሩሲያ ባጸፋው ትምህርት ቤቶችን ሳይቀር እየማገደች ሲሆን የኒውክለር ጦሯን አንቅታለችም። ቤታቸውን ክፍት ይተውና ሰውን ሌባ ይላሉ እንደሚባለው በሩሲያ ላይ የፈለጉትን ሁሉ እያደረጉ ሩሲያ ያጸፋ እንቅስቃሴ ስታደርግ ገዳይ፣ አሸባሪ፣ ጸረ ሰላም እያሉ ያብጠለጥሏታል። ነገር ግን አፍ ያለው ቢያውራ ጆሮ ያለው ሁሉ አይሰማም። ከሚባለው ጀርባ ያለውን እውነት የሚያውቁት ብዙ ናቸው። የሩሲያን ሀቅ የሚረዱ እንደ ቻይናና ሰሜን ኮሪያ ያሉ አገራት አሉ። ምክንያቱም ስለደረሰባቸው ሁሉንም እውነት ያውቁታል። የምዕራባውያኑን የሐሰት ክስ ያውቁታል። ለምዕራባውያኑ የሐሰት ክስ ከቻይና በላይ ምስክር የለም። ከሰሜን ኮሪያ ከኪም ጆንግ ኡን በላይ አዋቂ የለም። ከኢራን በላይ ይህንን አይነት ግፍ ባይኑ ያየ የለም። እናም ከሩሲያ ጎን እየቆሙ ነው። ጦርነቱን የቀሰቀሱት ራሳቸው ምዕራባውያኑ እንደሆኑም እየመሰከሩባቸው ነው። በእርግጥ እነዚህ አገራት ይቅደሙ እንጂ ሩሲያ ተገዳ ይህንን ጦርነት ከምዕራባውያኑ ጋር እየተፋለመች እንደሆነና ጦርነቱም የውክልና እንደሆነ የማያምን የአንድም አገር መሪ የለም። የአውሮፓ ሀገራት መሪዎችም ጨምሮ ይህንን እውነት ጠንቅቀው ያውቁታል። ሰላም ለዓለማችን ይሁን። አበቃን። መልካም ጊዜን ተመኘን።